ሰላም ጤና ይስጥልኝ የዘክ ዩቲዩብ ተከታታዮች በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ እንደምታውቁት በየቀኑ ከ500 በላይ የነበረው የነዳያን ምገባ ከ1000 በላይ ወይም ደግሞ ከ1100 በላይ የነዳያን ምገባ አድርገነዋል። እግዚአብሔር ከፈቀደ ደግሞ ነገ ከነገ ወዲያ እስከ 5000 ሰዎችን በቀን ለመመገብ ነው እቅዳችን። እግዚአብሔር ይርዳን እና ሁላችሁም አደራችሁን። የምገባ ቦታዎቻችን ደግሞ 4 ቦታዎች ናቸው። አንደኛው እዚህ መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን፣ አንደኛው ደግሞ ከእንጦጦ ማርያም በላይ ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው። ሶስተኛው ደግሞ ቀደም ብዬ ጠቀስኩላችሁ እንጦጦ ማርያም ነው። አራተኛው እና የመጨረሻው ደግሞ መጀመሪያ የምገባ የጀመርንበት ቦታ እዚሁ ጎጃም በረንዳ፣ አሁን ያለሁበት ጨው በረንዳ ነው። ከጨው በረንዳ አጠገብ ደግሞ ጎጃም በረንዳ አለ። እዛ ቦታ ላይ ምገባ እናካሄዳል። እናንተ በፈለጋችሁበት ቦታ ላይ ምገባ ማካሄድ ትችላላችሁ። አደራችሁን የምንላችሁ በ0949465946 ላይ ቴሌግራም፣ ቫይበር፣ ዋትሳፕ ላይ መልእክት እያስቀመጣችሁ ቀጥታም እየደወላችሁ ይህንን የነዳያን ምገባና የአቅመ ደካሞች ቤት እድሳትን ታግዙ ዘንድ በህያው በእግዚአብሔር ስም አደራ እንላችኋለን። የምትመገቡት ምገባ ደግሞ በማስረጃና በመረጃ አጠገባችሁ ይመጣል ማለት ነው። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። ደህና ሁኑልን። Thank you.
ደህና ዋላችሁ? ሰላም ዋላችሁ? አሚን። አምላካችን እግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባችን በወንድማችን በማቲው ተፈራ ስም ነው። ማቲው ተፈራ ትምህርቱን አጠናቆ በመጨረሱ ወይም ደግሞ የሆነ ቦታ በትምህርቱ በመድረሱ ቤተሰቦቹ ደስታቸውን ለመግለጽ ነዳያን በመመገብ ደስታቸውን ገልጸዋል ማለት ነው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሜን። ትምህርቱን ደግሞ እንዳስፈጸመው ለሀገሩም ለቤተሰቡም ለራሱም ችግር የሚፈታበት ጠቃሚ ዜጋ ያድርግልን። አሜን። እንግዲህ ሌሎቻችሁም ይህን የምትመለከቱ ወንድሞች፣ እህቶች፣ እናትና አባቶች በትምህርት የሆነ ቦታ የደረሱ ቤተሰቦቻቸው ወይም ምርቃት ሲደርስ የትምህርት ደስታቸውን በእንደዚህ አይነት መልኩ ቢገልጹ እጅግ እጅግ በጣም በጣም ለነፍሳቸው ለስጋቸውም በጣም ጠቃሚ ነገር ስለሆነ አደራችሁን እንላችኋለን። በእንደዚህ አይነት መልኩ የምርቃት ጊዜያችሁን ታከናውን ዘንድ በእግዚአብሔር ስም አደራ እንላችኋለን። ቀጥታ ወደ ምገባው ነው የምንሄደው። በጋርዳችሁ መግቡልን ባሉ መሰረት ይህንን አዘጋጅተናል። እግዚአብሔር ይስጥልን። እግዚአብሔር እንኳን ለዚህ ያደረሰ እንኳን ለዚህ ያበቃ በሉልን። አሜን አሜን አሜን። ትልቅ ምርቃት ያው አግኝተሃል ወንድማችን። ይሄ ምርቃት እንግዲህ ትልቅ ደረጃ ያደርሳል ብዬ ተስፋ አደርጋለሁኝ። ቀጥታ ወደ ምገባው እንሄዳለን።